ራቅ አርጋችሁ አደራ ልብሳችሁን እንዳትነኩት በሩቁ ትቀቡታላችሁ ማለት ነው። ደስ ሲል የሚጨርሽ ኤሌጋንት የሚያስውብ ከለር ነው። ቢጫ ላይ ሲልቨር ነገር እንዳታደርጉበት፣ ዝግት ያብርደዋል ያቀዝቅዘዋል ይባላል። ይሄን እርጩበት ይባላል። እኔና ጓደኛዬ በዚህ ጉዳይ ላይ በደንብ አስበንበት ተዘጋጅተንበት መተናል። ካሁን በኋላ ኦርደር ማድረግ ለምትፈልጉ ኢንስታግራሜ ላይ ኮንታክት አድርጉኝ። እዚኛውም የሰራሁት ቪዲዮ ላይ ኢትዮጵያ እያለሁኝ ተናግሬ ነበረና እዛ ቪዲዮ ላይ ብዙ ኮመንት ነው የጻፋችሁልኝ። ኤልሲ ፕሊዝ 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 እንዴት አድርገን ኮንታክት ልናረግሽ እንችላለን ብላችሁኝ ነበረ። ስለዚህ ኢንስታግራም ላይ ካሁን በኋላ ኮንታክት አድርጉኝ፣ የምትፈልጉትን ዲዛይን ላኩልን፣ ኦርደር እየወሰደን እናስረክባችኋለን በያላችሁበት ማለት ነው። ስጥልኝ ዶች ይህ እንኳን አደረሳችሁ እያልኩኝ በእንደዚህ አይነት ቪዲዮ እንግዲህ እሁድ ለሁላችንም አዲስ ዓመት ነው። ሁላችንም በያለንበት አዲስ ዓመታችንን ከወዳጆቻችን ጋር እናሳልፋለን። እኔ እንደ እንግድነት ተጠርቼ በሚሄድበት እንግዲህ ቦታ እሁድ አዲስ ዓመትን በተመለከተ እንደዚህ አይነት ቆንጆ ቢጫ ጥለት አውጥቻለሁ። ያው እንግዲህ ለአዲስ ዓመት ብዙ ጊዜ ቢጫ ጥለት ነው የሚመረጠው የምንለብሰው፣ አደይ አበባን ምክንያት በማድረግ ትወዱታላችሁ፣ ያነቃቃችኋል። ያስቀመጣችሁትን ቢጫ ጥለት አውጥታችሁ እጠብጠብ ትኩስ ትኩስ አርጋችሁ ዝንጥ በላችሁ ወዳጆቻችሁ ጋር እንድታሳልፉ አደራ እያልኩኝ እኔ እንዴት በጣም በቀላሉ እንደመዘገጃጃ አሳያችኋለሁ። ያነቃቃችኋል። የረሳችሁትን ወይንም ደግሞ ቦታ ያልሰጣችሁትን ነገር ለካስ ይሄም አለ ብላችሁ እንድታደርጉ አይዲያ ይሰጣችኋል በማለት በእንደዚህ አይነት ቪዲዮ መጥቻለሁ። የእናንተን አመለካከት፣ የእናንተን አስተያየት ኤልሲ እንደዚህ ብታደርጊ እኮ፣ እንደዚህ ብትጨምሪበት እኮ፣ እንደዚህ ብትቀንሽበት እኮ፣ አይ ይሄ ትክክል አይደለም ብላችሁ ምትሉትን ኮመንት ላይ ጻፉልኝ። እንማማርበት እንደ ሁል ጊዜው። በዚህ አጋጣሚ ደግሞ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ ቪዲዮቻችን ጀምር። በመጀመሪያ ደረጃ አደራ አደራ ምለው የአገር ባህል ልብስ ጥለቱን በደንብ አርጋችሁ ቆጭ አርጋችሁ ተኩሱት። ያልተተኮሰ የአገር ባህል ልብስ ጥለቱ የፈለገ ቢያምር ውበቱን ይቀንሰዋልና አደራ አደራ። ይሄንን እዚህ ሀገር ላላችሁ ይሄንን ማርክ የትኛውም ሱፐር ማርኬት ታገኙታላችሁ። ይሄ ማለት ላውንድሪ ውስጥ ይጠቀሙታል። በተለይ የዶክተሮች ጋውን ቀጥ ብሎ የሚተኮሰው በዚህ ነው። ስለዚህ ይህን ስጨምሩበት ጥለቱ ጥንክር ብሎ በቃ ዝርግፍ ብሎ ይወርዳል፣ ያሳምረዋል፣ ክሩን ደግሞ ሻይኒ ያደርገዋል። ይሄ አይ ቲንክ አማዞን ላይ ካለ ሊንኩን አስቀምጥላችኋለሁ። እዚህ ሀገር ሱፐር ማርኬት አንድ ዩሮ ምናምን ነገር ነው የምገዛው። በውሃ ጥንጥዬ ነው የምትቀላቀሉት። ይላችሁ እንደዚህ ውሃ ንጹህ የቧንቧ ውሃ ላይ ይላችሁ አንድ ጠብታ ነው የምታደርጉበት። በጣም ኃይለኛ ነው። በቃ እንደዚህ ካደረጋችሁበት ይበቃል። በአንድ ሊትር ውሃ ብዙ ትተኩሱበት አላችሁ። እኔ አሁን ለዚህ ለሚያስፈልገኝ ስለሆነ እዩት፣ ስታዩት ምንም ከለሩን እንኳን አልቀየረም። ይሄ በጣም ኃይለኛ ነጭ ነው። በዚህ ረጨት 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 እያደረግኩኝ እንደዚህ እያደረግኩ እተኩሰዋለሁ። ድብና አድርጌ ጥለቱን ማለት ነው። በቆንጆ ኳሊቲ ክር ከተሰራ ብታጥቡት ብትተኩሱት ምንም ነገር አይሆንም። የክሩ ኳሊቲነት ነው ስትተኩሱት የሚታየው የሚወጣው።
እንግዲህ ውዶችዬ የተኮስነው ልብስ እስከሚበርድልን ድረስ ጸጉራችንን ፊታችንን ቆዳችንን ስትከክል እናደርጋለን። እኔ የዛሬ 3 ቀን የተቀባሁት ጸጉሬን ቆዳዬን ትሪትመንት የሰራሁት ቪዲዮ አለ ገብታችሁ እዩት ይጠቅማቸዋል ውዶችዬ። እኔ በእንደዚህ አይነት መልኩ በጣም ብዙ ፀሐይ የመታውን ቆዳዬን ጸጉሬን በቃ በዚህ በሙቀቱ ጉስቁልቁል ያለውን ሰውነቴን እንደዛ ያረኩኝ ያከምኩት አሁን እንኳን አንዴ ባደረኩት ትልቅ ለውጥ አይቻለሁና ትውዱታላችሁ ተጠቀሙ። ምክንያቱም በደንብ ቆዳችንን ሳንንከባከብ የፈለገ ነገር ልንሸፋፍነው ሜካፕ ቅባት ምናምን ብንለድፍበት ውስጥ ያለው ነው እንጂ የሚወጣው የሌለውን አይሰጠንም። ስለዚህ በደንብ መጀመሪያ ቆዳችንን እንንከባከብ እላዩ ላይ ትንሽ የሆነ ነገር ቀብተ ስንል ውብ ሆኖ እንዲታየልን ማለት ነው። ልብሳችንን የተኮስነውን እስኪበርድልን ድረስ እኔ እዚህ ጋር ጸጉሬን ሰርቻለሁ። የዛሬ 3 ቀን ድጋሚ አልጠብሰውም። ስለዚህ ፊቴን እንዴት በጣም በቀላሉ ሜካፕ እንደምቀባ አሳያችኋለሁ። በዚህ አጋጣሚ ሜካፕ አቀባብ እንደኔ ጎበዝ ላልሆናችሁ ልጆች ሜካፕ አታብዙ። ሜካፕ የተፈጥሮ ውበታችሁን ይደብቅባችኋል፣ ጉስቁልቁል ያደርጋችኋል፣ ወይንም ደግሞ የሆነ ድክም ያለ ፊት ይሰጣችኋል። ወይ መቀባት የምትወዱ ከሆነ ሜካፕ አርቲስቶች ጋር ጎበዞች ጋር ሄዳችሁ ተቀቡ እንጂ በራሳችሁ የተለያየ ቱቶሪያል ሲያያችሁ ልድፍድፍድፍ አታድርጉበት ውዶችዬ። በጣም የብዙ ፋሽን ዲዛይነሮች ይህንን ነገር ይመክራሉ። እኔ ጎበዝ ስላልሆንኩኝ ሲበዛብኝ ስለማያምርብኝ በስሱ 3 ነገር ነው የምጠቀመው። እንዴት እንደምጠቀመው አብረን በመጀመሪያ ደረጃ እንግዲህ የማክ ኮሬክተር ነው የምጠቀመው። እንደምታዩት እዚህ ጋር ያለኝን የቀረችውን ማዲያቴን ለመሸፈን ኮሬክተር እጠቀማለሁኝ። በትንሹ ሳይበዛ እንደነገርኳችሁ እኔ ሜካፕ ጎበዝ ስላልሆንኩኝ በጣም በትንሽ ነገር ነው ለማስተካከል እምሞክረው። እዚህ ጋር ይላችሁ እንደዚህ መታ መታ። እንግዲህ ይሄ ማክ ስቶር ሜካፕ ስገዛ እንደዚህ አድርጌ ብለው የሚሉኝን ነው እኔ እዚህ ጋር ሼር ማድረጋችሁ እንጂ ፕሮፌሽናል ሜካፕ አርቲስት አይደለሁም። አንዳንዴ የማያውቁትን ነገር አላቅም ማለት በጣም ጥሩ ነገር ነው ሰው ከማሳሳት። ስለዚህ እኔ ሜካፕ ጎበዝ ስላልሆንኩኝ የኔን አቀባብ ብቻ ነው ማሳያችሁ። እናንተ ደግሞ የራሳችሁን ለእናንተ የሚስማማችሁን እንደዛ ታደርጋላችሁ። እንደዚህ ምትት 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 አድርጌ አዳርሰዋለሁ ማለት ነው። ማሸት አይደለም፣ ምትት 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 ነው የሚደረገው። ቅንድቤን ማይክሮብሌዲንግ ያደረግኩት ቅንድብ አቀነዳደብ አልችልበትም። ወይ አንዱን ወደ ላይ አንዱን ወደ ታች፣ ወይ ያረዝመዋለሁ ወይ አልችልበትም። ስለዚህ ለእኔ በእውነት ማይክሮብሌዲንግ ማድረጌ ግልግል በጣም ሰዓት ይቆጥብልኛል። እንደዚህ ካደረግኩኝ በኋላ ኩሌን ጫፏ ጋር አይኔን እቀባታለሁ ማለት ነው። ሙሉን አይደለም ጫፏን የአይኔን አይ ቲንክ አበዛሁት መሰለኝ። አልችልበትም እኮ ጎበዝ አይደለም። እንደዚህ ከተኳልኩኝ በኋላ አይኔን ጫፉን ማስካራ እዛ የተኳልኩበት ጋር ነካ ነካ እንደዚህ ወደ ላይ አደርገዋለሁ። ማስካራ ብዙ ተጠቃሚ አይደለሁም፣ አልፎ አልፎ ነው የማደርገው። አሁን እንደው ለአገር ባህል ልብስ ክብር ሲባል እስቲ ትንሽ ማስካራ ላርግ። ብዙዎቻችሁ ጠይቃችሁኛል፣ ኤልሲ ምን ቁጥር ነው የምትጠቀሚው ስቱዲዮ ፊክስ ማክ ላላችሁኝ 44.5 ነው የምጠቀመው። እወደዋለሁ። ኦፍኮርስ ሰመር ላይ የምጠቀመው ቁጥርና ስለምጠቁር ማለት ነው። እንትን ምንድን ነው ስሙ ዊንተር ላይ ወይንም ክረምት ላይ የምጠቀመው አንድ አይደለም። እንደዚህ መታ መታ አድርግበታለሁ ማለት ነው። ስቱዲዮ ፊክስ ለእኔ በጣም ይስማማኛል እንጂ ፋውንዴሽን ሊኩድ አይስማማኝም። በቃ ለእኔ ስቱዲዮ ፊክስ ብቻ ነው እንደዚህ ሳረገው ቀኑን ሙሉ ጠዋት የወጣውኝ እስከ ማታ ድረስ የሆነ በቃ ቢደክመኝም እንዳለ ቆንጆ ሆኖ ይውላል ማለት ነው።
ከዛ እንደዚህ አይነት ትንሽ ከለር ያላቸው የሱፐር ማርኬት ቻፕስቲክ ባደርግ መርጣለውና ቀኑ ሙሉ እንትንስል ከንፈሬ አይከብደኝም ማለት ነው። እንደዚህ አረጋለሁ ወይንም ደግሞ አንዳንዴ ደግሞ ሊፕስቲክ ቀባና ጥርግ አረጋዋለሁ። እንደዚህ ሳረጋው ደስ ይለኛል። በስተመጨረሻ ይሄንን የማክ ሜካፓችን ባለበት ቦታ እንዲቀር ይሄን እርጭበት ይባላል። አልቅ ይሄን ሜካፕ እኔ ሜካፕ ሲበዛ አያምርብኝም። ሰው የሚያምርበት ነው ማድረግ ያለበት እንጂ ፋሽን ስለሆነ ምናምን ስለሆነ አይደለም። በጣም ሜካፕ ጎበዝ ብሆን ደስ ይለኝ ነበር ግን አይደለም። ስለዚህ የማቀበትን የምታምርብኝን በቃ ላይክ ከኔ መልክ ወጣ ያላለ ስትሮንጅ ያለ ነገር ባላደርግ መርጣለሁ። እና አሁን ወደ ልብሳችን ውዶች የጸጉሬን መጨረሻ ላይ ነው ማስተካከለው። ለምን ልብሱን ሳስገባ እንዳይበለሻሽብኝ ማለት ነው። ልብሳችን አሁን ቀዝቅዞልናል። ጎኑ ላይ ያለውን ዚፕ ከፍተዋለሁ ሜካፓችን እንዳያበላሽብን። ጸጉሬን እንዴት በቀላሉ እንደማስተካክለው አብረን እናያለን። ምንም ማረገው ነገር የለም። ይሄንን እንደዚህ ወደ ጎን አድርገውና ይሄንን ተሰራው። በቃ ጸጉሬን በፒያስትራ በሙቀት አንድ ከሰራሁት በኋላ ላለመንካት ማላረገው ጥረት የለም። እንደዚህ አድርገውና ጎን ሙልጭ አድርጌ እንደዚህ አስይዘው እና በክሊፕ እዚህ ጋር እንደዚህ አስይዘው እና ከዛ ከዚህ አንድ አበባ ወስድና አበባው ትልቅ ስለሆነ እንዳይታይ ነው የሚያደርገው። ይሄንን ርዝመቱ ይውላችሁ ውስጡ ተከቱታላችሁ። እቺ ክሊፖ በተቻለ መጠን በአበባዋ ትሸፈናለች ከዚህ በኩል እንዳይታይ። ሲምፕል ቅልል ባለ አይነት መልኩ ጸጉሬን በዛው ደግሞ መድምጩ። ኦኬ እንደዚህ አደርጋለሁ ማለት ነው። ከዚህ የማይቀረው በጭራሽ የማይቀረው መስቀላችን አንገታችን ላይ የእናቴ ስጦታ ነው። ከዚህ በፊት አውግቻቸዋለሁ። እንደዚህ እናደርገዋለን። ትንሽ ረዘመች መሰለ። እዚህ የረዘመ ከሆነ ደግሞ ሀብላችንን እንደዚህ አይነት መልኩ ቆንጆ አድርገን ካስተካከልን በኋላ እንደምታዩት ቢጫ ጥለት ላይ ጎልደን ስታደርጉበት ፏ ነው የሚያደርገው። የመጨረሻ ኤሌጋንት የሚያስውብ ከለር ነው። ቢጫ ላይ ሲልቨር ነገር እንዳታደርጉበት፣ ዝግት ያበርደዋል፣ ያቀዝቅዘዋል ይባላል። ልክ እንደዚህ ካደረግን በኋላ በስተ መጨረሻ እንግዲህ ብዙዎቻችሁ ለጠየቃችሁኝ ሽቶን በተመለከተ ላይት ሽቶ ለምትወዱ ቨርሳቺ በጣም ብዙ ሰዓት ይቆያል ግን ኃይለኛ አይደለም። ላላ አብሎ ነው ቀኑን ሙሉ የምትሰሙት።
ላላ ያለ ሽቶ ፕሊስ ኤልሲ ብላችሁ ለጠየቃችሁኝ ማለት ነው። ለኔ ሰሞኑን ፍቅር ያሲያዘኝ እንግዲህ ባለፈው የሰራሁት ቪዲዮ ላይ አሳይቻችኋለሁ። አርማኒ ሆት ኩቲር ሮዝ ዳረቢ በጣም ወድጄዋለሁ። እንደዚህ አይነት መልኩ ተቀባላችሁ። እንግዲህ በዚህ ሰዓት ሙዲ የሆኑ ሽቶዎች በጣም ፋሽን ናቸው። ራቅ አርካችሁ አደራ ልብሳችሁን እንዳትነኩት፣ በሩቁ ትቀቡታላችሁ ማለት ነው። ደስ ሲል የመጨረሻ ፍቅር አስይዞኛል በዚህ ሰዓት። አሁን ወደ ጫማች። እንደምታዩት ፀሐዩ ደግሞ ሲጨመርበት ቢጫው ፏ ብሏል። በዚህ እንደዚህ ሞቅ ባለ ከለር ላይ ቆንጆ ጎልደን ጫማ ጣል እናደርግበታለን። ዩት ኒውድ ከለር አስቤ ነበረ፣ ግን እኔ ጎልደን ቢሆን ዩት እንዴት እንደሚያምር እንዴት ጎልደን ዝንጥ እንደሚያደርገው ዩት። በጣም ነው የሚያስውበው ባይ ነኝ። ካልሆነ ደግሞ ኒውድ ከለር በኒውድ ካልሆነ ደግሞ በጎልደን ዩት እንዴት እንደሚያምር። ዊሽ ኒውድም ያምራል፣ ግን ለዛሬ በቃ በጎልደን ብናረገው ዩት እንዴት እንደሚያምር እንዴት ውብ እንደሆነ አያምርም? ሙቀትም ስላለ ነጠላውን እንደያላችሁበት የሙቀት ሁኔታ ይለያያል። አሁን እንደምታዩት ፀሐይ ሲወጣ የሀገር ባህል ልብሳችን ስንለብስ ሞቅ ይላል። ስለዚህ ጥለቱን እንደዚህ ጣል ማድረግ እንችላለን። ለአንዳንድ ቦታ ቀዝቀዝ ያለ ቦታ ደግሞ ላላችሁ ደግሞ ጥለቱን አሁን እንዴት እንደምታደርጉ ታሳያችኋለሁ። እንደዚህ እንደለበስኩኝ እኔ ያሰብኩት እንደዚህ ጎልደን ቦርሳ አርጌበት በስማ ቢጫ በጎልደን ግን የመጨረሻ ነው የሚያዘነጠው፣ የመጨረሻ ነው የሚያስውበው። እንደዚህ አርጌ ነው ሊሄድ ያሰብኩት። የእናንተን አመለካከት የእናንተን አስተያየት ኮመንት ላይ ጻፉልኝ። ጎልደን በጎልደን ፋንታ ምን ትመክሪናለሽ ብላችሁ ለምትሉኝ ወዳጆቼ ነጭ ቆንጆ ቦርሳ፣ ነጭ ቆንጆ ጫማ ኤሌጋንት ካላችሁ እንደዚህ ቢጫ ጥለት ላይ ነጭም የመጨረሻ ያሳምራል። ኒውድም በጣም ያሳምራል። ጥቁር አናወራ አውርተን ጨርሰናል። በተለያየ ቪዲዮዎቻችን ስለ ጥቁር ጫማ አውርተናል። እንደዚህ እንዳለ ሆኖ ቀዝቀዝ ያለ ቦታ ደግሞ ላላችሁ በደንብ አድርጋችሁ ነጠላችሁን ማድርጋችሁ መሄድ ለምትፈልጉ ደጋግመው አስተምረውኛል። ባለሳሳት በእንደዚህ አይነት መልኩ እዚህ ጋር ግጥም የምታረጉትና አላችሁ ከዛ የጥለቱን የመሀሉን ስፌት ትወስዱና ትከሻችሁ መሀል ላይ ታደርጉታላችሁ። ይሄኛው ጥለትና ይሄኛው ጥለት እኩል ቦታ ላይ ነው ማለፍ ያለበት፣ ኮንፊውዥን እንዳይፈጠር። እዚህ ጋር ሲታይ ቀጥ ብሎ የታችኛው ጥለት ሳይታይ ሸፍኖት በእንደዚህ አይነት መልኩ ይወርዳል ማለት ነው። አያችሁት? ይሄ እንደዚህ ቀጥ ብሎ የውስጠኛውን ጥለት ሸፍኖት ይወርዳል። ከበስተጀርባም ልክ እንደዛ ነው፣ ቀጥ ብሎ የውስጠኛውን ሸፍኖት ነው የሚወርደው። አንገታችሁ ጋር ትንሽ ክፍተት ታደርጉና መስቀል ለምታደርጉ መስቀላችሁ ከውጭ ነው የሚሆነው። እንደዚህ በነጠላችሁ ላይ ስታደርጉት መስቀላችሁ ረዘም ቢል ጥሩ ነው። እኔ እዚህ ጋር አሳጥሬው ነው እንደ ቅድሙ ወደ ላይ ከፍ አድርጌው ነው እዚህ ጋር ሊመጣላችሁ መስቀላችሁ። መጨረሻ ያምራል፣ ያዘንጣል። እጅጌው ላይ ያለው ጌጡ እንዲታይ ነጠላችሁን ወደ ላይ እንደዚህ ሰብሰብ ታደርጉታላችሁ ማለት ነው። በዚህ አጋጣሚ ውዶችዬ ብዙዎቻችሁ ኤልሲ የሀገር ባህል ልብስ የት ነው የምትገዥው? በጣም ያማምራሉ፣ እባክሽን ንገሪኝ ብላችሁኝ በተለያየ ቪዲዮቼ የሀገር ባህል ልብስ ከየት እንደገዛሁኝ ማን ጋር እንደገዛሁኝ የተለያየ ኢንፎርሜሽን አስቀምጬላችሁ ሄዳችሁ በመግዛት ተጠቅማችሁ ደስታችሁን ወይም ደግሞ በእውነት አክብሮታችሁን ገልጻችኋል እና ከልቤ እያመሰገንኩኝ፣ አሁን ደግሞ እኔና ጓደኛዬ በዚህ ጉዳይ ላይ በደንብ አስበንበት ተዘጋጅተንበት መተናል። ከአሁን በኋላ ኦርደር ማድረግ ለምትፈልጉ ኢንስታግራሜ ላይ ኮንታክት አድርጉኝ። እዚኛውም የሰራሁት ቪዲዮ ላይ ኢትዮጵያ እያለሁኝ ተናግሬ ነበረና
ዛ ቪዲዮ ላይ ብዙ ኮመንት ነው የጻፋችሁልኝ ኤልሲ ፕሊስ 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 እንዴት አድርገን ኮንታክት ልናረጋግሽ እንችላለን ብላችሁኝ ነበር። ስለዚህ ኢንስታግራም ላይ ካሁን በኋላ ኮንታክት አድርጉኝ የምትፈልጉትን ዲዛይን ላኩልን ኦርደር እየወሰደን ከዛ በኋላ እናስረክባችኋለን በእያላችሁበት ማለት ነው። ጥራቱን እርግጠኛ ለመሆን ወይንም ደግሞ የሥራውን ሁሉን ነገር እርግጠኛ ለመሆን እስካሁን ድረስ የተለያየ ኢንፎርሜሽን ስንሰበስብ ስንዘጋጅበት ስንፈልግ ስናወጣ ስናወርዳ ስለነበረ ነው የቆየ ነው። አሁን ግን በእርግጠኝነት ጀምረናል እያልኩኝ አዲሱን አመት ባዲስ የሥራ ሐሳብ ባዲስ እቅዶች የተለያየ ሲቶችን ደግሞ የሚያነቃቃ ሥራ የሚፈጥር በብዙ አይነት የሥራ መስኮችን እንመጣለን። በርቱልኝ ውዶችዬ፣ ላይክ ያደረጋችሁ አበረታቱኝ። ላይክ በመታደርጉበት ጊዜ ይሄ ቪዲዮ ለብዙ ሰው እንዲደርስ ትረዳላችሁ ትተባበራላችሁ። እንዲሁም ደሞ እኔን ኤልሲ እናመሰግናለን ማለት ነውና ላይክ ማድረግ አትርሱ ውዶችዬ። በዚህ አጋጣሚ ስለምታበረታቱኝ ስለምትከታተሉኝ ከልብ እያመሰገንኩኝ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እያስታወስኩኝ አዲሱን አመት ባዲስ ቪዲዮዎች ደግሞ እስከምንገናኝ ድረስ መልካም አመት ባለሁላችሁም እየተመኘሁኝ ስለተከታተላችሁኝ እያመሰገንኩኝ የተባረከ የተቀደሰ አዲስ አመት ለሁላችሁም።